يملكتو علامة بسلام مدفرس چگروش مكنيات انكسك آسيه تستوغا قول باچو اندوستريوش ودسران دي ملسو مارغنو يكتا ماستر دادرو تاك ادامي مكتل كانتباه بدلو بشتن دالوت اهولي ملوبا ميبال درجا فابريكاوش ودسراتا ملسوال ينفستمنت فقادا غنيتو بوتا يتركبو بالهابتوش قنباتا جمروال كزيبافيت قنباتا يجمرو تم ودامر تسرا يتشكاكرو يغنيالو بهولة تشاسرا سدس ودمامرتين ميقابو بركاتيالو اندوستريوش اللي يتنال نز اندوستريوش تغبيون بكتا ماستر دادر درجا بكللم درجا اندوم بفيدرال منستر درجا دغاف ተደርጎላቸው ወደ ሙሉ አቅማቸው እንዲገቡ እየተሰራ ያለበት ሁኔታ ነው ያለው ፋብሪካዎች አሁን ባለው ደረጃ ስራ ውስጥ ያሉበት ሁኔታ ነው ያለው ይሄ ለከተማው ሰፊ የሥራ ዕድል ለወጣቶቹ የሚፈጥሩበት ሁኔታ እየተፈጠረ ነው ያለው ዕውቀት የሚቀስሙበትና በቀጣይም በተለያየ አካባቢውና የከተማው ወጣቶች በኢንዱስትሪ ላይ ያላቸውን ዕውቀት ያዳበሩ ለራሳቸው ለአካባቢው ማህበረሰብና ለሀገር የሚጠቅሙበት ሁኔታ ምቹ ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው በግንባታ ሂደት ላይ የሚገኘው የመኪና መገጣጠሚያ ፋብሪካ ምልከታ ከተደረገባቸው ግዙፍ ኢንዱስትሪዎች መካከል አንዱ ነው የኢንዱስትሪ ሚኒስትሩ መላኩ አለበል እንዳሉት ያምራች ዘርፉን ጨምሮ ሁለንተናዊ እንቅስቃሴዎችን ለማዘመን ሲታሰብ የአውቶሞቲቭ ኢንዱስትሪው አስፈላጊነት የሚጎላ ይሆናል ፋብሪካው በግንባታ ሂደት ላይ ሆኖ ማምረት መጀመሩን ያደነቁት አቶ መላኩ ወደፊት ትልቅ ሀገራዊ አበርክቶ እንደሚኖረው ተቀሰዋል አሁን ካለንበት ዓለማዊ ሁኔታ አኳያ የኤሌክትሪክ ተሽከርካሪዎችን የሚገጣጥም ፋብሪካ ነው ያየነው ይሄ ፋብሪካ በቅርብ ጊዜ ተጠናቆ ወደ መረቃ ይገባል ብለን እናስባለን ግን ጎን ለጎን አዲሱ ነገር ፋብሪካውን እየገነቡ ጎን ለጎን መኪና የማምረቱንም ስራ ከጎን ጎን እየሰሩ ነው ያሉት እዛ ውስጥ ያየናቸው ልጆች ደግሞ ከወዲሁ ገና የፈጠራ ስራ ጀምረው ከውጭ የሚመጡ ቴክኖሎጂዎችንም ጭምር እዛው ያመረቱም ነው ያየናቸውና ለአካባቢ ወጣቶች የስራ ድል ከመፍጠር ባሻገር አዳዲስ ቴክኖሎጂዎችን እንዲያውቁና እንዲያመርቱ በማድረግ ትልቅ አስተዋጽኦ ያበረከተ ነው የአውቶሞቲቭ ቴክኖሎጂንም ከምንፈልግበት ዋነኛው ምክንያት አንዱ እንዲህ አይነት የቴክኖሎጂ ሽግግር እንዲኖር የሚያደርግ ስለሆነ አንዱ ተስፋ ሰጭ ነገር ያየነው እሱ ነው ሚኒስትሩ አቶ መላኩ የጥጥ መዳመጫና የክር ማምረቻ የብርጭቆ ማምረቻና የኤምዲኤፍ ማምረቻ ፋብሪካዎች በጥሩ ያፈጻጸም ደረጃ ላይ ያሉ መሆናቸውን ተመልክተናል ብለዋል በደብረ ብርሃን ከተማ የኢንቨስትመንት ፍሰቱ ከአመት ወደ አመት በላቀ ሁኔታ እንዲነቃቃ የመንግስት ትኩረት መኖር የህዝቡ ሰላም ወዳድነትና ሌሎች ምክንያቶች በመልካም አጋጣሚነት ይተከሳሉ ይህም ደብረ ብርሃን በመጪዎቹ አመታት በፍጥነት ማደግ እንደም ተችላ መላካች ነው በጣም ትልልቅ ምንላቸው ኢንዱስትሪዎች እዚህ ከተማ ላይ አሉ የጣውላ ፋብሪካዎች አሉ የብረት ፋብሪካዎች አሉ ቢራ ፋብሪካዎች አሉ የጨርቃጨርቅ ፋብሪካዎች አሉ ሁሉም አይነት ኢንዱስትሪዎች አሉበት ነውና እነዚህ ኢንዱስትሪዎች በየቀኑም ያመጡት ተሽከርካሪ አለ ይዘውትም ይመጡት እንግዳ አለ ጥሬ ቃ ያመጣሉ ያለቀለት ምርት ከዚህ ይወጣል ይሄንን ለመደገፍ የሚመጡ ሰራተኞች አሉ ከዚህ ግብይት ለመፈጸም የሚመጡ ነጋዴዎች አሉ እነኚህ ሁሉ በሙሉ ስናየው የመጪዎቹ የአምስት አመትና የአስር አመት የደብረ ብርሃን እድገት እጅግ በጣም ከፍተኛ ነው የሚሆነው ምክንያቱም እነዚህ ኢንዱስትሪዎች በሙሉ ጥሬ ዕቃ የሚቀበሉ ምርት የሚያመርቱ ቴክኖሎጂ የበለጠ የሚሳለጥባቸው አዳዲስ ባህል የሚዳብርባቸው የኢንዱስትሪ ባህል የሚዳብርበት ከተማ ይሆናል ማለት ነው ለዚህ ሐሳብ መሳካትም ከተማዋን ይበልጥ ሳቢና ለዘርፉ ምቹ እንድትሆን ማድረግ ይጠይቃል አቶ በድሉ እንዳሉት ከተማ አስተዳደሩም ሊያጋጥሙ የሚችሉ ችግሮችን ቀድሞ እየፈታ ይሄዳል ሌሎች ባለድርሻ አካላትም ሚናቸውን እንዲወጡ ተቀዳሚ ምክትል ከንቲባው ጥሪ አቅርበዋል ሁሉም የሚመለከተው አካል ዘላቂ ሰላም ማረጋገጥ ላይ ኢንዱስትሪዎችን በመንቀበልበት ግብዜ ፈጣን አገልግሎት መስጠት ረገድ ሁሉም ባለድርሻ አካላት የበኩሉን መወጣት ይገባዋል ኢንዱስትሪዎች ችግሮቻቸውን ከከተማ አስተዳደሩ ጋር እየተነጋገሩ በተለይ ከባለሀብቶች ጋር በየጊዜው የምናደርጋቸው የውይይት መድረኮች አሉ ፎረሞች አሉ በዛ ፎረም ያሉ ችግሮችን ነክሰን በከተማ አስተዳደር እንፈታለን በየደረጃው ያለው አካል እየፈታ ከሄደ ደብረ ብርሃን እውነተኛ የኢንዱስትሪ ከተማ ሆና የምቀጠልበትን ሁኔታምቹ ሁኔታ ይፈጥራል ያስባሉ ፋብሪካዎች ይበልጥ ውጤታማ እንዲሆኑም አሁን እየታየ ያለውን አንጻራዊ ሰላም ማስቀጠል ይገባል ተብሏል